ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦቻችን፣ በዛሬው የድንቃ ድንቅ ዝግጅታችን ስለ ሳኒታይዘር አስደናቂ ነገር ይዤላችሁ ቀርቤያለሁ። አዳዲስ የሆናችሁ ሰብስክራይብ የምትሏንና የደውል ምልክቷን በመንካት ቀጣይ ፕሮግራሞቻችንን መከታተል ትችላላችሁ። በአሁኑ ሰዓት በኮቪድ 19 ኮሮና ቫይረስ ምክንያት አብዛኞቻችን ሃንድ ሳኒታይዘሮችን እየተጠቀምን እንገኛለን። ነገር ግን ስለ ሳኒታይዘሩ የማናውቀው አስደናቂ ነገሮች አሉት። ሳኒታይዘር ስንጠቀም መጠንቀቅ ያለብን ነገሮች ይኖራሉ። በተለይ በቆሰለ የሰውነት አካላችን አካባቢ ላይ በፍጹም መጠቀም አይኖርብንም። በቅርቡ በዚህ ምክንያት አንድ ታዋቂ ዘፋኝ መሞቱን ሰምታችሁ ይሆናል። ነገር ግን እስኪ ለዛሬ ይዤላችሁ ወደ ቀረብኩት የሳኒታይዘር አስደናቂ ነገር ልለፍና ሳኒታይዘር ከተጠቀምን በኋላ ከመጠቀማችንም በፊት ባገኘነው ቦታ ማስቀመጥ አይኖርብንም። በተለይ እሳት ባለበት አካባቢ የማይታይ እሳትን በመፍጠር ለከፋ አደጋ ሊያደርስ ይችላል። ሳኒታይዘር በአጋጣሚ እሳት አካባቢ ቢሆንና እሳት ቢያገኘው ሳኒታይዘሩ እየነደደ ነገር ግን ለአይናችን በፍጹም የማይታይ እሳት ሊኖረው ይችላል። ይህ ነው አስደናቂው ነገር። ሳኒታይዘር የማይታይ እሳት አለው። እስኪ ቀጣዩን ቪዲዮ እንመልከት። እንግዲህ እንደምታዩት ሳኒታይዘሩን በእንደዚህ አይነት እቃ ካደረግነው በኋላ ላይተር ወይም ደግሞ ክብሪትን ተጠቅመን ሳኒታይዘሩ ላይ እንለኩሳለን እሳት። ያው እንግዲህ እንደምትመለከቱት እሳት አይታይም። ነገር ግን ወደ ሳኒታይዘሩ ማንኛውንም የሚቀጣጠል ነገር ስናስጠጋ እሳት ይፈጥራል። እንግዲህ ይህንን ይመስላል ለዛሬ ይዤላችሁ የቀረብኩት። ይህንን ፕሮግራም ካያችሁ በኋላ እንግዲህ በሳኒታይዘር ዙሪያ ጥንቃቄ እንደምታደርጉት ተስፋ አድርጋለሁ። አዳዲስ ለሆናችሁ ሰብስክራይብ እና የደውል ምልክቷን በመንካት ተከታታይ የቻናሉን ፕሮግራም መከታተል ትችላላችሁ። ለዛሬው በዚያ በቃው። ቻው።